እናት አባት የሞት በሀገር ይለቀሳል፣ እህት ወንድም የሞት በሀገር ይለቀሳል። አረ ሰዎች ሀገሬ ሰው እናት አባት የሞት በሀገር ይለቀሳል፣ በሀገር ይለቀሳል። እህት ወንድም የሞት በሀገር ይለቀሳል። አገር የሞት እንደው ወዴት ሲደረሳል? ወዴት ይደረሳል? ረጎመ አገራችንን ቡካን ይፋዋና ያታለ የሀገራችንን እንቅፋት ያታለን ይሁበት አሚበት ወረሃቡን ወረሃቡን ታይጋውላችሁ ወረሃቡን ይጠብቃችሁ ወረሃቡን በፍቅር ያስተሳስራችሁ ወረሃቡን አንድነታችሁን ይስጣችሁ ወረሃቡን ምን አለ ሰው ዳኛው እንደው እስከዳኛው ድረስ እንዲወራረ ፍቅር፣ ሰላም፣ አንድነት በባ ወይድር እስቲ ደግሞ አንደ ወዳጅ ደግሞ ጣላሉ አቤት ማማራችሁ አቤት ማስደሰታችሁ ሰሜኑ ደቡቡ ምዕራቡና ምስራቁ ያንችም ያንተም የእናንተም የሁላችንም ነው። ቋንቋችን ቢለያይ ደማችን አንድ ነው። ሁላችንም ስለ አንድነት፣ ስለ ፍቅር፣ ስለ ኢትዮጵያዊነት ልንቆርጥና ልንነሳ ይገባል። ሰላም ከሌለ፣ ፍቅር ከሌለ ሁሉ ነገር ባዶ፣ ሁሉ ነገር ከንቱ ነው። ፈጣሪ የሰላም ጸር የሚሆንን ይያዝልን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ወጥዋን ይባ ሁላችንም አስተዋይ ልቦና ይስጠን። ጀግና ማለት አስተዋይ ማለት ድንጋይ ሲወረወርበት አንስቶ መወርወር ሳይሆን በተወረወረበት ድንጋይ አንስቶ ቤት መስራት ነው። ስለዚህ ሁላችንም አስተዋይ ልቦና ይስጠን። ኢትዮጵያ ለዘላለም ትኑር።
ጨርሰናል፣ ልንወጣ ነው። ከዛ በፊት